ሰላም ሰላም እንዴት ናችሁ? የሀፊቴክ ተከታታዮች ዛሬ ምንድን ይዤላችሁ የመጣሁት እንዴት ነው ኤን ማፕ ምንድን ነው የሚለውን ነገር ነው ይዤላችሁ የመጣሁት። ስለዚህ ወደ ተግባር ከመግባታችን በፊት ኤን ማፕ ምንድን ነው የሚለውን ነገር ስናይ ኤን ማፕ ማለት በብዙ ትርጓሜ ልንወስደው እንችላለን። ዋና ትርጓሜው ግን ኔትወርክ ማፐር ማለት ነው። ኔትወርክ ማፐር ማለት ደግሞ የተለያዩ ፈንክሽኖችን የሚሰጠን አፕሊኬሽን ነው። ይህ አፕሊኬሽን ለምንድን ነው የምንጠቀመው የሚለውን ነገር ስናይ ኔትወርክ ዲስከቨሪ ኤንድ ሴኩሪቲ ኦዲቲንግ ይላል። ይህ ማለት ምን ማለት ነው? የተለያዩ ኔትወርኮችን ዲስከቨር ለማድረግ እንዲሁም ሴኩሪቲ ኦዲቲንግ ለመስራት ነው ይሄንን አፕ የምንጠቀመው ማለት ነው። የኤን ማፕ ጥቅም በጣም ከፍተኛ ነው። ኦፕሬቲንግ ሲስተሞችን ሊነግራችሁ ይችላል። የተለያዩ ቨርዥኖችን ዋት ካይንድ ኦፍ ሲስተም የሚለው ሊነግራችሁ ይችላል። ስለ ኦፕሬቲንግ ሲስተሙ፣ ስለ ታርጌታችሁ፣ የተለያዩ ሆስታችን ምን እየተጠቀመ እንደሆነ ሁሉ ማወቅ የምንችልበት አፕሊኬሽን ነው ማለት ነው። ስለዚህ ይሄንን ነገር ካለን በኋላ እንዴት ነው ምን ይመስላሉ ኔትወርክ ማፐር ምን አይነት ሌላ ቴክኖሎጂዎችን አበርክቶልናል በስሩ የሚለውን ነገር ስናይ አንደኛ ኔትወርክ ማፐርን እንደመጠቀም ከፈለጋችሁ ዜን ማፐር አለ። ዜን ማፐር ማለት ግራፊካል ኢንተርፌሱ ነው። ልክ አሁን ኔትወርክ ማፐርን ስንጠቀም ተርሚናል ላይ ሄደን ጀስት ኔትወርክ ማፐር ብለን ጽፈን ነው ፕሮጀክቱን የምናስገባው። ዜን ማፕ ግን ከተጫነ ምንድነው ግራፊካል ኢንተርፌስ ይሰጠናል ማለት ነው። ለአጠቃቀም ቀላል ይሆንላችኋል ማለት ነው። ለጀማሪዎች ሞስት ኦፍ ዘ ታይም አድቫንስድ የሆነ ተጠቃሚ ቀጥታ ተርሚናሉን ተጠቅሞ ነው የሚሰራው ማለት ነው። ኤን ዲፍ አለ። ይሄ ምን አይነት ቱል ነው ካላችሁኝ ሪዛልቱን ኮምፕረስ ለማድረግ ኮምፕረሽን ለማወዳደር የምንጠቀምበት ቱል ነው። ኤን ዲፍ። ኤን ፒንግ አለ። ኤን ፒንግን ሞስት ኦፍ ዘ ታይም ታውቁታላችሁ ብዬ አስባለሁ። ፒንግ አድርገን የተለያዩ ነገሮችን ትራፊኮችን ፒንግ ጎግልም ብለን ሰርች ማድረግም እንችላለን። ፒንግ አብዛኛውን ጊዜ የሚታወቅ ነው። ኤን ፒንግን ሰጥቶናል። በኤን ክራክ አለ። ኔትወርክ ኮምፓታብል ቱል ፎር ብሩት ፎርሲንግ ኔትወርክ ሎጊንስ። ይሄ በጣም የሚገርም ቱል ነው። ምንድነው የሚያደርገው? ብሩት ፎርስ ነው የሚያደርገው። ያንን ኔትወርኩ ተጽዕኖ በማድረግ በተደጋጋሚ ፓስወርዶችን በማስገባት የተለያዩ ኔትወርኮችን ፓስወርዶችን ብሩት ፎርስ በማድረግ የሚከፍትልን ኤን ክራክ የተባለ በኤን ማፕ ፕሮጀክት ስር የተጠቃለለ ሶፍትዌር ነው ማለት ነው። ኤን ካት አለ። ይሄ ብዙ ጊዜ የምታውቁት አፕሊኬሽን ነው። ብዙ ዲባጊንግ ለመስራት በጣም የሚታወቅ አፕ ነው። ይሄ ዲባጊንግ ዩቲሊቲ ሪድ ኤንድ ራይት አክሮስ ኔትወርክስ ነው። ይሄ ሞስት ኦፍ ዘ ታይም የምትጠቀሙበት ነው። አሁንም ሪል ላይፍ ቴክኖሎጂ ላይ ስትመጡ የምትጠቀሙት ኔትካት አንድ በጣም የምትጠቀሙበት አፕሊኬሽን ኔትካት ነው። ኦንላይን ሆናችሁ ሪድ ለማድረግና ዲባግ ለማድረግ የሚጠቅማችሁ ነው። ሃው ኢት ወርክስ የሚለውን በምናይበት ጊዜ ዘፍላግ የሚለው /SV አለ። ኤስ ስሞል ነው፣ ቪ ካፒታል ነው። ይህ ምንድነው? ሰርቪስ ዲቴክሽን ማለት ኦፕሬቲንግ ሲስተሙ ምንድነው የሚለውን ነገር የሚነግራችሁ ነው ማለት ነው። አዲሽናል ሰርቪስ ኢንፎርሜሽንን ጨምሮ ይነግራችኋል ማለት ነው። እዚህ ጋር እንደምታዩት ሰርቪስ ዲቴክሽን ኢዝ ዋን ኦፍ ዘ ሞስት ላቭድ ፊቸርስ ኦፍ ኤን ማፕ። ይሄ በጣም ብዙ ነገር በምትሰሩበት ጊዜ ስለ አንድ ነገር ሰርቪስን ማወቅ የመጀመሪያው ቫልነራቢሊቲ አናላይሲስ ውስጥ የሚገባ ነገር ነው። ሌላኛው ፕሮብስ ቱ ሊስት ኦፍ ሰስፔክት ኦፕን ፖርትስ። ይሄ ደግሞ ምንድነው? የተለያዩ ኦፕን ፖርቶችንም ጭምር ያሳያችኋል በኤን ማፕ ሰርቪስ ውስጥ ማለት ነው። የተለያዩ ዲቴይልድ የሆኑ ኢንፎርሜሽኖችን
ከnmap.org.book ላይ ታገኛላችሁ ማለት ነው። በቀጣይ ፕሮግራሞቻችን ስለተለያዩ አፖቹ ስራቸውና እንዴት እንደምንጠቀምባቸው እናያለን። ነገር ግን ይህን ፕሬዘንቴሽን ከጨረሰን በኋላ ቀጥታ የተግባር ስራዎችን ነው የምንጀምረው ማለት ነው። ስለዚህ የተወደዳችሁ ተከታታዮቻችን መልካም ጊዜ ላለው ፕሮግራሞቻችንን መከታተል አዘንጉ። ባይ ባይ። ወዳችኋለሁ። ሰብስክራይብ አድርጉ። ቻው።